ይደገም አይ ሰዓቱ እስከ ስንት ሰዓት እንደሆነ ቡን ሽያጩ ማወቅ አለብን ለምን እስከ ቡን ቡን ዳበለ ከመረይ ቆላ እስስ ግጥሙ ሲ ቡን ደም ብላ አለ ወዴማ ወዴትም የተፈከረለት ደፋጅና ባሉ የተደገሰለት ቡንም ቡዳ ባላው ይመስለኛል የቦንዱ ሻጮቹ ባንድ ጎጂዎቹ ሁለቱም የሉም ቦንዱም ቡዳ ባልቶታል ስለተበላ ምንድነው በዜማ ወግጥም የተፈከረለት ዘፋኝና አዝማሪ የነጥ በዘፋኝ ማዝማሪ የተጨፈረለት ቦንዱም ቡዳ ባላው ሳይታሰብ ድንገት
ስለበማ ቢችልበት ይሄንን ወያኔ በዝብ ጀርባ ላሸንቶ ቧታ ዝናብ ጣለ እንደብሎ ለሚሸፍጥ ይሄንን ወያኔ በበታፉ የለቀለቀ በጥሱ ለሚፈቀፍ በምናሱ ለሚገሽን ይሄንን ወያኔ የጨለማን ታላቅ ወንድም ያውሎ ንፋስን መንትያ የዘመኑን የስ በሽታ የሰባይ ፍጡራንን መሰቃያ ይሄ በነገርኩት ስድቡን ባው ዋይ ባልቲ ስድብ አለው ያዳመጠ ፍረደ ለዚህ ጠባብ ቀፍቶ ቃላቱ ይጠረ ስድብማ ቢችል ሙልጭ ልጭ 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 አድርጌ ወያኔን ባዋረድኩ እያልኩኝ ባልጌ ለሰው ክብር የሌለ መጥፎ ሮበላ ሀገርን ቸርቻሪ ባለውለት በላ አንተ ካርታ በባል ተጫዋች ድብር የምታደፈርስ ገብተን ነው አርቤሽ ታርቤሽ ባይሴክል ተጠሪ ለሰው ክብር የሌለ መጥፎ ዱራ አዳሪ ብዬ መለከት ስድብማ እንደ መለሰ ላይ እንደ አዜቦና እንደ በረከት ሰሙ እንደ ሰያባ እንደ ሌሎች ደቀሞ እንደነበሩ ባውቅማ መሳደብ ወያኔ የሰባን ጎል ማይገባ ደደብ አንተ ማጅራት እንጂ በጠራራ ጻያ ሰው ማረግ መደብ ከዬ በነገርኩት ስለው ባው አንተ ውሸታም የወያኔ ውሸት በጣም ትልቅ ግዙፍ ቀበና ወንዝ ላይ መርከብ የሚያንሳፈፍ ውሸት ከምድር ተምዘዝቶ ማር የተንጣለለ ያፋና ሻቢያ አንድ ሆኖ ያለ ላት የሚጣፍጠው ሲጠበስ ነው አሁን ወደም የሚያውቁት የኢትዮጵያ ልጆች ሰብሰብ ብለውና እሳቱን አቀጣጥሉት ተሽ ተሽ አበሰክ Successful ነው ብለናል
ይህ ስብሰባ መበተኑ ደስ ብሏችሁ ከሆነ በጭብጨባ ገለጹልኝ። Please. Can you guys be quiet? Okay. The meeting is over. So be quiet. ስሎጋናችንና ሰማና ጮኸን እንላያለን። ድምጻችን ይሰማ። ድምጻችን ይሰማ። ድምጻችን ይሰማ። ድምጻችን ይሰማ። ወያኔ ያገዛን። ወያኔ ያገዛን። Long live Canada. Long live Canada. Long live Ethiopia. Long live Ethiopia. Down with Wayane. Down with Wayane. Down with Wayane. Down with Wayane. Ethiopia people will win. Win. National Fund. ወደ ጀመክና
Oh, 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 oh